የአዲስ አበባ ከተማ ባለፉት ዓመታት የመንገድ መሰረተ ልማቶችን ጨምሮ በአገር አቀፍ ደረጃ ተምሳሌት ሊሆኑ የሚችሉ ሜጋ ፕሮጀክቶች ተገንብተዋል፣ በመገንባት ላይም ናቸው። በሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባቀረቡት የከተማ አስተዳደሩ የሩብ ዓመት የስራ አፈጻጸም ሪፖርት ላይ ተመስርተው የምክር ቤቱ አባላት በተለይ በመንገድ መሰረተ ልማትና ሌሎች ትላልቅ ፕሮጀክቶችን አስመልክተው በቀጣይ ትኩረት ሊደረግባቸው ይገባል ያሉትን ሀሳብ አንስተዋል። ከተማችን ታላላቅ ፕሮጀክቶች በስፋት እየተሰሩ ነው። ይሄ ይበል የሚያሰኝ ነው። አካባቢውንም የስራ እድል በመፍጠር ረገድ ከፍተኛ ሚና የሚያበረክቱ ፕሮጀክቶች ናቸው። እንደዚህ ያሉ ፕሮጀክቶች ፍሰትን አደራዎትን ክብርት ከንቲባ ወደ ሌሎች ክፍለ ከተማ ቢያደርጉ አንድም የስራ እድል ይፈጥራል፣ ሁለትም አካባቢዎቹን በደንብ ያለባልና እነዚህ ቢታዩ ደስ ይለኛል። የተለያዩ የኪነ ጥበብ ማመልከቻ ማሳያ ስፍራዎች እድሳት ተደርጎላቸዋል። ይሄ ክቡራን እንደምታዩት ይሄን የተቀመጥንበትን አዳራሽ ጨምሮ የሀገር ፍቅርን ቲያትር እንደገና ደግሞ ሌሎችም የራስ ቲያትር አዲስ ቦታ ለመስራት እነኚህ ስራዎች ተሰርተዋል። እነዚህ ትኩረት ያስፈልጋቸዋል የሚል እምነት አለኝ ክብርት ከንቲባችን። በዚህ አንጻር የተሰሩት አዳዲስ የኪነ ጥበብ ስፍራዎች ህይወት እንዲያገኙ ስራዎቹ ቫይብራንት ሆኖ የኢትዮጵያን ህዝቦች በሙሉ መልክ የሚያሳዩ ጥበባትን ፈጠራ የሚያሳዩ እንዲሆኑ ትኩረት ቢሰጥባቸው። ከንቲባ አዳነች አቤቤን ጨምሮ የሚመለከታቸው የመንግስት የስራ ኃላፊዎች ምላሽ ሰጥተዋል። ጋቂ ስቴዲየም፣ ሁለገብ ስቴዲየምን ይህ ስቴዲየም ከአምስት ዓመት በላይ አስቆጥሯል። እርስዎ እንደውም በቅርበት ተከታትዬ እንዲፈጸም አደርጋለሁ ብለው ነው ቃል ገብተው የሄዱት። ነገር ግን አሁንም ኮንትራክተሩ ወገቤን እያለ ነው። የአቃቂ ስታዲዮም የተከበረው አቶ ሳምሶን እንዳነሱት ነው፣ ግን ትኩረት እንሰጠዋለን። ያው ኮንትራክተሮች እዛም እዚህም እያስቸገሩን ስለሆነ በአንድ በኩል ይህ ችግር በህጋዊ መንገድ ለመፍታት ነው፣ በሌላ በኩል ደግሞ የዘገየ ፕሮጀክት ስለሆነ ለየት ያለ ውሳኔ መወሰንን ጠይቆናል። ይህንኑ አድርገን ፕሮጀክቱን የምንጨርሰው ነው የሚሆነው። ክፍለ ከተማን ከክፍለ ከተማ ጋር፣ ወረዳን ከወረዳ ጋር ሊያገናኙ የሚችሉ በርካታ መንገዶችን መስራት ካልቻልን ሁሉም መኪኖች በአንድ አውራ ገዳና ብቻ የሚሄዱበትን ቀደም ሲል በነበረው ብቻ ምንሄድ ከሆነ አሁንም በአጭር ጊዜ ውስጥ የመንገድ መሰረተ ልማት ተደራሽነቱን እንደዚሁም የትራንስፖርት ፍሰቱንም በአጭር ጊዜ ውስጥ እናስተካክለዋለን የሚል እምነት ስላሌለኝ በዚህ ረገድ ያለውን ችግር እንዴት ይታያል የሚል ነው። በዚህ በጀት አመት ብቻ ከ240 ኪሎ ሜትር በላይ የተለያየ የንጣፍ አይነት ያላቸው መንገዶችን ለመስራት በቅድ ደረጃ ይዘናል። ይሄ ብቻ ሳይሆን ደግሞ ከዚህ ጎን ለጎን በእርጅና ምክንያት አገልግሎት በሚፈለገው ደረጃ እየሰጡ ያልሆኑ ወይም የተወሰነ ብልሽት የታየባቸውን መንገዶች ከ611 ኪሎ ሜትር በላይ የተለያየ መንገድ ጥገናዎችን በማድረግ የትራፊክ ፍሰቱን ለማሳለጥ ጥረት እየተደረገ ይገኛል። ቃለቲ ቶታል አቃቂ የሚያልፈው መንገድ እዚህ መንገድ ላይ ወደ 40 የሚደርሱ የመብራት ኃይል ፖሎች አሉ። እነዚህ አለመነሳታቸው የመንገዶች ባለስልጣን ይህን መንገድ መስራት አልቻለም። መንገዱ ለበርካታ ችግር እየዳረገ ስለሆነ የአካባቢው ነዋሪ ይህንን በትኩረት ታይቶ ፖሎቹ ተነስተው አስፋልቱ የሚጠናቀቅበት ሁኔታ ቢፈጠር፣ ከቡልቡላ ኮየፈጭ የሚወጣው መንገድም ከዚህ በፊት ቶሎ ይጠናቀቃል ተብሎ ነበር። አሁንም እንዳለ ነው ያለው። ላለፈው አንድ ዓመት እነዚህ ሁለት ፕሮጀክቶች ቆመው ነበረ። የቆሙበትም መሰረታዊ ምክንያት የአበዳሪ የነበረው ፕሮጀክቶቹን 50% የሚሆነውን ወጪ ለማበደር ስምምነት ላይ ደርሶ የነበረው የቻይና ኤግዚም ባንክ ከ34 ሚሊዮን ዶላር በላይ ክፍያ መክፈል ባለመቻሉ ምክንያት ስራ ተቋራጩ በውለታው መሰረት ክፍያው ካልተከፈለኝ ስራ አልሰራም ብሎ ለአንድ ዓመት ያህል በማቆሙ ምክንያት ነበረ። ነገር ግን በክብርት ከንቲባ በኩል በተደረገ ያላሰለሰ ጥረት የፌዴራል መንግስት በልዩ ሁኔታ እነዚህን ፕሮጀክቶች ለማስቀጠያ የሚያስችል 2 ቢሊዮን ብር ብድር በከተማ አስተዳደሩና በገንዘብ ሚኒስቴር መካከል ተፈርሟል። ስለዚህ ይሄን መሰረት አድርጎ የመጀመሪያውን 500 ሚሊዮን ብር በዚህ ሳምንት ያገኘን እንደመሆኑ መጠንና በክረምቱ ወቅት የተጠናቀቀ እንደመሆኑ በሚቀጥለው ሳምንት ጀምሮ የመንገድ ግንባታው የሁለቱም ፕሮጀክቶች የሚጀመርበት አግባብ አለ።